ሰላም ጤና ይስጥልን ተመልካቾቻችን። እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የዳውሮ ብሔረሰብ የዘመን መለወጫ በዓል የሆነውን ቶኪቢአን ለእናንተ በቀጥታ ለማድረስ እዚሁ በተርጫ ከተማ በሚገኘው ሁለገብ ስቴዲየም ይገኛል። እንግዲህ የዳውሮ ብሔረሰብ የራሱ የሆነ የዘመን ቀመር ያለው ብሔረሰብ ነው። ይህም የፀሐይ መውጣትና መግባትን የጨረቃ መውጣትና መግባትን ምክንያት በማድረግ የራሱ የሆነ በቀመር የሚሰራ ማህበረሰብ ነው ማለት ነው። እንግዲህ ቶኪቢአ ማለት አቻ ትርጉሙ መዝኖ ማየት ወይም መዝኖ መገኘት የሚል ሲሆን ይህም የብሔሩ ተወላጆችና ማህበረሰቦች የበዓሉ ዕለት ጠግበው እንዲውሉና እንዲያድሩ ይህም ሲመዘኑ የተሻለ ክብደት እንዲኖራቸው ትርጉሙም ደግሞ በቀጣይ የመጪ ዘመን የጥጋብ ዘመን ይሆናል ተብሎ ተስፋ የሚደረግበት በዓል ነው። እንግዲህ በዓሉ የፍቅር፣ የደስታ፣ የመተሳሰብና የእርቅ በዓል ተደርጎ ይቆጠራል። በተለይም የበዓሉ ዕለት ያለው ለሌለው የሚያካፍልበት፣ ከዛ ባሻገርም የተጣሉ ሰዎች የሚታረቁበት፣ ባልና ሚስት ያለማንም አስታራቂና ሽማግሌ በበዓሉ ዕለት እርቅ የሚፈጽሙበት እና የመተሳሰብ በዓል እንደሆነ የሚቆጠር በዓል ነው ማለት ነው። እንግዲህ የዳውሮ ብሔረሰብ በርካታ ባህሎች ያሉት ብሔረሰብ ነው። ከባህሎች መካከል ደግሞ ይህ የዘመን አቆጣጠር አንዱ ተደርጎ ይቆጠራል ማለት ነው። እንግዲህ በዓሉ ለማክበር እንደምታዩት በርካታ ዝግጅት እየተደረጉ ይገኛሉ። ከክልሉ የመጡና ከፌዴራል የመጡ ከፍተኛ የመንግስት የስራ ኃላፊዎችም በዚህ በበዓሉ ዕለት የሚገኙ ነው የሚሆኑት ማለት ነው። እንግዲህ የባህልና ስፖርት ሚኒስትሯ ወይዘሮ ሸዊት ሻንኮን ጨምሮ የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች እዚህ በበዓሉ የሚታደሙ ነው የሚሆኑት ማለት ነው። እንግዲህ እንደምታዩት ከሆነ ዝግጅቱ በርካታ ቅድመ ሁኔታዎች እየተደረጉ ይገኛሉ። የአካባቢ ማህበረሰብም በባህሉ አልባሳት አጊጦና አምሮበት በዓሉን ለማክበር እዚህ በስቴዲየሙ ተገኝቷል። የተለያዩ ባህላዊ ምግቦችን ጨምሮ የዳውሮን ብሔረሰብ የሚገልጹ ትውፊቶችና ባህሎች እየቀረቡ የሚገኙ ይገኛሉ። እንግዲህ በዓሉን የኢትዮጵያ ብሮድካስቲንግ ኮርፖሬሽንም እዚሁ ከዳውሮ ተርጫ ከተማ ከሚገኘው ሁለገብ ስቴዲየም በቀጥታ ወደ እናንተ የሚያደርስ ነው የሚሆነው ማለት ነው። ከእኛ ጋር እንድትሆኑ በአክብሮት እንጋብዛለን። ቦታቸውን ይዘዋል። የክብር አቀባበል ያደረገልንን የክልሉ ፖሊስ ማርች ባንድን እጅግ አድርገን እናመሰግናለን። እሺ እጅግ አድርገን እናመሰግናለን። እስኪ ሁላችሁም እንኳን ለዳውሮ ብሔር የዘመን መለወጫ ለቶኪቢአ በዓል እንኳን በሰላም አደረሳችሁ። እስኪ ከጫፍ እስከ ጫፍ ያላችሁ እንኳን አደረሳችሁ። ድንግል ውበት፣ ድንግል ጥበብ የታቀፈች በነፃ ሕዝብ ተገንብታ በነፃ ሕዝብ ታፍራና ተከብራ የኖረች የማይነት ፋይቆች ማፀን፣ የእልፍ ጀረቶች መፈልፈያ፣ የአያሌ ነገዶች እናት፣ የሴም የኩሽ መኖሪያ፣ ህብር የሕዝቦች አንባ
ህብረ ብሔራዊት ማማ አለት እንዶበቅ የሚለቅ ምድረበዳ በረሃ ያሸዋ ቁልል የጨማጀት የጨጓዳ ከኳክብት የደመቁ ወንዞች የሚፈልቁባት 13 ወር ክረምት ከበጋ ጀንበር የማይጠልቅባት ልምላሜን አጎናጽፎ ሙሉ በሁሉ አድርጎ የፈጠራት ጥበብን ሁሉ አንጠፍጥፎ የብዙ ብሔሮች ብሔረሰቦች ህዝቦች መኖሪያ በልዩነት ውበት የውበት አንድነት አምሳያ የምስራቅ አፍሪካ ቀንድ የሰው ዘር መገኛ የሰላም አርበኛ ሉዓላዊት ሀገር ሀገረ ኢትዮጵያ ታዲያ በሀገራችን ኢትዮጵያ ካሉ 12 ክልሎችና 2 ከተማ አስተዳደሮች አንዱ የሆነው የህዝቦች ጥያቄ ተመለሰበት የመንግስት ይሁንታም የተገለጸበት የባሪታ ፋፋቴ ቁልቁል ሚፈስበት አመቱን በሙሉ ዝናብ ማይነጥፍበት የሸካ ጥቅድቅ ደን ተፈጥሮ የቸራት የቡና መገኛ የጋኪ ሸርቾ የነጉስ ሐላላ በሀገሩ ጉዳይ ላይ በወኔ ሰላ የኮሻ ፕሮጀክት ጅምር ውጥናችን ወርቅና እብነበረድ መገኛ ምድራችን የሐላላው ኬላ የድንጋይ ካባችን የጫካ ማርና የጫካ ቡናችን ከፋቾ ሸካቾ ናኦጫራ መጀንግ ቤንች ሸኮ ዲዚም በእኒት ዝልማሞ ሱርማ ዳውሮ ኮንታ በአንድነት ያሉበት ከለምለሙ ቦታ የአስራ ሶስት ብሔረሰብ የአንድነት ማሳያ ውቡ ክልላችን ደቡብ ምዕራብ ኢትዮጵያ። ታዲያ የአስራ ሶስት ብሔር ብሔረሰቦች የአንድነት ማሳያ ለምለማ ምድር ውቧ ክልላችን ደቡብ ምዕራብ ኢትዮጵያ። እናም በክልላችን ውስጥ ካሉ ብሔር ብሔረሰቦች መካከል ከ13ቱ ነባር ብሔር ብሔረሰቦች መካከል በጣም ለምለም ምድር ክረምት ሆነ በጋ የተፈጥሮ ጸጋዋ ሁሉን ከሚያጓጓ ህዝባችን በአራቱም አቅጣጫ በሰላም በፍቅር ተዋስኖ ቢኖረው ከበስተ ሰሜኑ በሰላም በፍቅር ተዋስኖ ቢኖረው ከስልጣኔ ጅምር ሀገር ከሚያኮራ ከቡናዋ ምድር ጣዕሙ ከሚጣራ ከቡርቱካን ሀገር ከዛ ውብ አውድማ ከንጉሥ አባ ጅፋር ከታሪካ አርማ ህዝባችን በሰላም በፍቅር ተዋስኖ ይኖራል ከኦሮሚያ ጅማ። ገላን ግቤ ቁጥስ ዳቱፍ ቢዲሮን ለማጬ ሲሳ ገራንጃ ለቴረፉ ላፍቱ ስቲል ቢቢ ነማዴም ሲሳ አሶሶ ዳቴ በረና ቀልቢ ኩቲ ግቤ ጋመንጃ ለቴ የሰኝ ሞት እንዲሁም ከበስተ
ከበስተምራቡ ህዝቡ የሚዋሰነው በቋንቋ በባህል ከመመሳሰለው እንደ ጨበራ ጩርጩራ ከመይለያየው የዳናሎች ከተገነባበት የንጉስ አጥዮ እትብቱ ካለበት ከበስተምራቡ በሰላም በፍቅር ህዝቡ የሚዋሰነው ከወንድም ህዝብ ከኮንታ ህዝብ ነው። ከበስተ ምስራቁ ከፀሐይዋ መውጫ ህዝባችን በሰላም በፍቅር ተዋስኖ የሚኖረው ከሁለት ክልል ከሶስት ብሔር ነው። አንደኛው ከዳሞት ተራራ ከፍተው ከሚያምር ከንጉስ አማዶ ከካውጦና ምድር ዘመንም ሲቀይር እያለ ጊፋታ ብሎ ከሚቀበል ሐሹ ሰሮታ ህዝባችን ከበስተ ምስራቁ በሰላም በፍቅር ተዋስኖ ይኖራል። ከደቡብ ኢትዮጵያ ከወንድም ወላይታ በሌላ በኩልም ከበስተ ምስራቁ ህዝቡ የሚዋሰነው ካንገት እንቅጥቅጡ ከይባንጎ ጭፈራ ጀግናን ከሚያወድስ እያለ ከቤራ ከቦያ ሰለሜ ከህብረት መታያ በሰላም በፍቅር ህዝቡ ተዋስኖ ይኖራል። ከማዕከላዊ ኢትዮጵያ ከብሔር ሃዲ በሌላ በኩልም ከበስተ ምስራቁ ህዝባችን የሚዋሰነው ጎጀብና ግቤ ተጣምሮ ካለበት የደገሌ ዋርካ ከተንጣለለበት ከበስተ ምስራቁ በሰላም በፍቅር ተዋስኖ የሚኖረው ከማዕከላዊ ኢትዮጵያ ከጠምባሮ ህዝብ ነው። አሸማሸም አሸም ጠምባሮ አሸማሸም አሸም ጠምባሮ አሸማሸም አሸም ጠምባሮ አሸማሸም አሸም ጠምባሮ አሸም ጠምባሮ አሸም ጠምባሮ አሸም ጠምባሮ ከበስተ ደቡብም ህዝቡ የሚዋሰነው ለውዝና ሰሊጥ ምድሩ ከሚያበቅለው በጋዜ መስቀላ ዘመን ከሚያበስረው የንጉስ ካውካማ አትብቱ ካለበት ህዝባችን በሰላም በፍቅር ተዋስኖ የሚኖረው ከደቡብ ኢትዮጵያ ከጎፋ ህዝብ ነው። አነበሳ ከጸዳ በሳ ላይ አነበሳ ጎያ ዳበሳ አነበሳ ጎማ ዳበሳ ታዲያ ከነዚህ ህዝቦች ጋር በራቱም ማቅጣጫ በሰላም በፍቅር ተዋስኖ የሚኖረው በሄደበት ሁሉ ለምዶና ተላምዶ ወዶና ተዋዶ ዋውዶና በፍቅር የሚኖረው በርካታ ድንቃድንቅ ተፈጥሮ ሰው ሰራሽ መስህቦች ያሉበት በስራ ታታሪ እንግዳ ተቀባይ ህዝቦች የሚኖሩበት የከፍታው አርማ ግርማቸው የሚጣራ 2800 ከፍታ ባለቤት የቱታ ተራራ የብርቅዬ የዱር እንስሳቶች መገኛ ከ300 በላይ ዝርያ ያለች አፎች መኖሪያ ዝሆኖችና ጎሾች በፍቅር የሚኖሩበት የኮረንቶ የጨፈሬ ሐይቅ የተንጣለለበት የመሎ ዋሻና የሽቃ ፍልውሃ የሚገኝበት ስፍራ ከፊል ብሔራዊ ፓርካችን ጨበራ ጩርጩራ በአገር ገበታ የአላላ ገላሎች የተገነባበት የድንጋይ ከሰል የብረት ማዕድን የከሰል ምርትም ሀብት ሁሉንም የጨራ ተፈጥሮ ሳይሰስት እጅ የሚያስቆረጥም የባለ እጅ የሚያስቆረጥም ቡራቶ ኡታ ሲሊሶ ሱልሶ ታንጮ ባህላዊ ምግባቸው ቦርዲያ ማታ ኦይሳ ኤሳ ውቡ መጠጣቸው አይንን በሚማርክ አለባበሳቸው ቀልብን በሚገዛ ጭፋፈራቸው ለተዋበች ወተትና ቅቤ ማርን እየበላች በሰንጋ በመኩት በገብስ ላደገች ለሚያምረው ደምግባት ለቁንጅናው አርማ ዜመኛው በዜማ ውበቷን ይገልጻል በያምቡሌ ዜማ። ታዲያ በቀደም ዘመናት
ታሪክ ሚያሳውሳት ለሴቶች ነጻነት ቀደም ፋናውጊ ለውነት የቆመች የውነት ድል አድራጊ ከዘመናት በፊት የዘመነች ጀግና በአዲስ እሳቤ እትብቷ እዚህ ነው የፍትህ ፈርቀዳጅ አንገለት ይጋቤ እናም ያያት የቅድማያት ትውፊቶች ባለቤት የመከባበር ደሴት የሰላም እመቤት የሊቃውንት ማህደር የጀግኖች መፍጠቂያ የንጉሥ ሀላላ እትብት መኖሪያ ያኔ ያኔ ከዘመናት በፊት ይህ ንጉሥ ሀላላ ህዝቡን ከጠላት ሊጠብቅ የሰየደው መላ የአምስት ሜትር ከፍታ የ175 ኪሎ ሜትር በሰባት ዙር ዝመት ያለው በስሙ የሚጠራው የሀላላ ኬላ የታሪክ ባለቤት እንዲሁም ባለ ሰባት ኖታ በዓለም ረጅሙ ድንኪያ የትንፋሽ መሳሪያ የባህል ባለቤት ትውፊቶች መታያ ስለ ሀላላ ኬላ ብዙም ስለ ድንካ የተዜመው ዜማ በዓለም አደባባይ ከፍ ብሎ ይሰማ። ታዲያ ይህ ህዝብ ዘር ሃይማኖት ብሔር ቋንቋ የማይለያየው በሃይማኖት መቻቻል ህዝቡም የሚኖረው ማድጋው ሙሉ ማጀቱ መሽኮሎ ሁሉን እንዳቅሙ እንዳመሉ ችሎ በሀገር ደረጃ የሚታወቅ ምርታቸው ከሌማ ትሩፋት አንዱ መለያቸው ሁሉም ሰው ቀምሶ እንዲመሰክር ውቡ ቅቤያቸው ዳብሮ ባና ኦይሳ ባይና እያለ ይግባ ከቀያቸው ዳብሮ ባና ኑን ባና ኦይሳ ባና ኑን ባና ባና ኦይሳማና ብሎ ድንገት እግር ጥሎት ለመጣ እንግዳ ሐሹ ሰሮ ብሎ የሚቀበል ከቶ እንደሆን ባዳ ህዝቡም ካለው አርዶ ከሌለው ቤት ያፈራውን ቡራቶ ሱልሶ ሲልሶ ያለውን ገልብጦ የሚሰጥ በፍቅር ስስት የሌለበት ከደግነት በቀር የንብላ የንጠጣ የእንግዳ ብርቆ አገር የወተት የቅቤ የደጋጎች ምድር ዳውሮ እናም ታዲያ ዳውሮች ልጆቿን በናፍቆት ከያሉበት ስፍራ ተቃቅፎ የሚገቡት በአንድነት በጋራ የአሮጌ ዓመት መሰናበቻ የአዲስ ዓመት መባቻ ቶኪ በዓል በማለት ቤት ያፈራውን አብረው ተቃምሰው በመከባበር ፍቅር ተለብሰው በአባት ምርቃ በእናት ስጦታ አያያ ወስኬ ዘመኑ ይሁልን የተድላ ደስታ አያያ ወስኬ ታዲያ በዳውሮች ምድር በአዲስ ዓመት በቶኪያ በዓለት እንኳንስ ለሰው ልጅ እንኳን አደረሳችሁ ጥጋብ ነው ለእንስሳ ታዲያ የዳውሮ ምድር ላይ ቶኪ ቢያበለን ዘመን ተበሰረ ሰባውን ፈክታለች አዲስ ነው ዓመቱ እንኳን አደረሳችሁ ሰላም ለሁላችን ሰላም ለሀገሪቱ ወደ ብልጽግና መሻገሪያው አቅጣጫ ግን ይቅርታ ፍቅር መደመር መሆናቸውን ደግሜ ላበስራችሁ ፈልጋለሁ።
እስኪ ሁላችንም ከመቀማጫችን ብድግ ብለን እጅ ለእጅ ተያይዘን ቶኪቢአ ሰላም ነው፣ ቶኪቢአ ፍቅር ነው፣ ቶኪቢአ አንድነት ነው እያልን እጅ ለእጅ ተያይዘን ለሰው ልጅ ሰላም እያልን ከሰላሙ አሰገነት ከዳውሮ ምድር ከታርጫ ከተማ ለሰው ልጅ ሰላም ለዓለም ይህን ፕሮግራም በአሁኑ ሰዓት በቀጥታ ስርጭት በደቡብ ቴሌቪዥንና በኢትዮጵያ ቴሌቪዥን ለሚመለከቱ ተመልካቾች ቶኪቢአ የሰላም የፍቅር የይቅርታ የአንድነት የእርቅ በዓል መሆኑን ከዚህ ከታርጫ ከተማ ከዳውሮ ምድር ቶኪቢአ እያልን ለሰው ልጅ ሰላም ነው ያለን። ሰላም ሰላም ጂጋ እስኪ ቶኪቢአ ሰላም ነው ያላችሁ አይታይም። ቶኪቢአ ሰላም ነው፣ ቶኪቢአ ፍቅር ነው፣ ቶኪቢአ የአዲስ ዓመት ብስራት ነው፣ ቶኪቢአ የተቀያየመ የሚታረቅበት የይቅርታ በዓላችን ቶኪቢአ እንኳን አደረሳችሁ። በሚነፍሰው ነፋስ እናመሰግናለን ያለን መልካም ምኞት ያለን ቀና መንፈስ አዎ ዘመን ተቀይሮ በደስታ በፌሽታ እንዲምናከብረው ሀገር እንደ ሀገር ሰላም ስትሆን ነው። ሰላም ተነስተልን ዶክተር ኢንጂነር ነጋሽ ዋገሾ የደቡብ ምዕራብ ኢትዮጵያ ህዝቦች ክልላዊ መንግስት ፕሬዝዳንት የዕለቱ የክብር እንግዳ ክብርት ወይዘሮ ሻዊት ሻንካ የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ባህልና ስፖርት ሚኒስቴር ሚኒስትር የተከበሩ አቶ ጸጋዬ ማሞ የደቡብ ምዕራብ ኢትዮጵያ ህዝቦች ክልላዊ መንግስት ዋና የመንግስት ተጠሪና የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ የተከበሩ አቶ ወንድሙ ኩርታ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምክር ቤት ዋና አፈ ጉባኤ የተከበሩ አቶ መቱ አኮ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ብሔረሰቦች ምክር ቤት ዋና አፈ ጉባኤ የተከበሩ አቶ ቆጭቶ ገብረ ማርያም የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ጠቅላይ ፍርድ ቤት ፕሬዝዳንት የተከበሩ አቶ ዳዊት ገበየው የዳውሮ ዞን ዋና አስተዳዳሪ የተከበራችሁ የፌደራል የክልሉ ከፍተኛ የስራ ኃላፊዎች ክብራትና ክብራን የሰላም የፍቅር የእርቅ በዓል ለሆነው ለዳውሮ ብሔር የዘመን መለወጫ ለቶኪቢአ በዓል እንኳን በሰላም አደረሳችሁ እንኳን አደረሰን እላለሁ። አሁን በመቀጠል እዚህ መካከላችን የሚገኙት የ12ቱ መዋቅሮች በክቡር ትልቁ ፊት የሚያልፉበት ይሆናል። አስተባባሪዎች ፈጠን ብላችሁ ትርኢቱን የሚያሳዩ ወረዳዎች በክቡር ትልቁ ፊት እያሳዩ እንዲያልፉ በአክብሮት እጠይቃለሁ። እዛ በመቀጠል እዚህ መካከላችን የሚገኘው ሉሲ ባንድ ከድምፃዊዋን ጋር ውብ የሆነ ዝግጅታቸውን የሚያቀርብ ይሆናል። የተከበራችሁ ክብራትና ክብራን ይህን ፕሮግራም በአሁኑ ሰዓት በቀጥታ ስርጭት ቤታቸው ናችሁ በኢትዮጵያ ቴሌቪዥንና እንዲሁም በደቡብ ቴሌቪዥን ቤታቸው ናችሁ የተመለከታችሁ የምትገኙት የዳውሮ ብሔር የዘመን መለወጫ የሆነው የቶኪቢአ በዓል ከዞኑ መናገሻ ከሆነችው ከታርጫ ከተማ በሚገኘው ስቴዲየም ላይ ነው። ስለዚህ ቶኪቢአ ሰላም ፍቅር መሆኑን ቀደም ሲል ክቡር ርዕሰ መስተዳድሩን በተገኙበት ሁሉ ክብርት ሚኒስተር ጋር በጋራ እጅ ለእጅ ተያይዘን ለመላው ዓለማችን ቶኪቢአ የሰላም ቶኪቢአ የፍቅር ቶኪቢአ የይቅርታ በዓል መሆኑን አብስረናል። አሁን በቀጥታ ወረዳዎች በክቡር ትልቁ ፊት የሚያልፍ ይሆናል። የኢሰራ ወረዳ እሺ፣ ወረዳዎች ፈጠን ብላችሁ እንግዲህ በአሁኑ ሰዓት በቀጥታ ስርጭት ፕሮግራም ይተላለፍ ይገኛል። እንግዲህ ወንድም ህዝብ የሆነው የጂማ ከተማ አስተዳደር ለዳውሮ ዞን አስተዳደር ያዘጋጀው ስጦታ አለ። እዛው ሰዓት ለመጠቀም ርክብክብ እንዲደረግ በአክብሮት እጠይቃለሁ። አዎ ሞራል እየሰጣችሁ ነው። ወንድም ህዝብ ለሆነው ለዳውሮ ዞን ህዝቦች ስጦታ ሰጥቷል። በአሁኑ ሰዓት ርክብክብ እየተደረገ ይገኛል። የዳውሮ ዞን ዋና አስተዳዳሪ የተከበሩ አቶ ዳዊት ገበየው በአሁኑ ሰዓት ስጦታውን እየተረከቡ ይገኛሉ። ፈጠን ብላችሁ የኢሰራ የቅቤና ሱልሶ የጨበራ ጩርጩራ መገኛ ኢሰራ ወረዳ የአባቸው ባህር መናገሻ ቤተ መንግስት ፎቶ ያዘ ማለት ነው። እንግዲህ ይህ እስከት እንዲጨምረው እርስ በርስ የተጋመደ የተዋደደ ሰላላ ጋር እንግዲህ የሚታወቅ ነው። እንግዲህ በዚህ የባጅፋር ቤተ መንግስት ላይ የኢፌድሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ፎቶና እንዲሁም ደግሞ ንጉስ አባጅፋር ያሉበትን የፎቶግራፍ የጂማ ከተማ አስተዳደር ለዳውሮ ዞን አስተዳደር ለዳውሮ ህዝብ ስጦታ ሰጥቷል። እጅግ አድርገን እናመሰግናለን። የኢሰራ ወረዳ
فتنات او يقيبنا سلسو يتبرع چورچورا مگنيا يونو يسرا وردا باون ساعت يالفنا بمورال شنيولن بمورال كذا بمقتل يكچ يكچي وردا بتفطرودن ببوكا فرافري مرتوچ يميتاوقو كنيا بكزوناچين كالو 10 ورداوچ اندو يونو يكچي وردا اندزي يميالف يونال يسرا وردا አሁን ያሳየ የሚገኘው የኢሰራ ወረዳ ነው። ኢሰራ ወረዳ እንግዲህ የቂቤና የሱልሶ የጥብራ ጭርጭራ መገኛ የሆነ ወረዳችን ነው። የኢሰራ ወረዳ ኢሰራ ወረዳን በሞራል የሸኛችሁልን ከዛ የከጪ ወረዳ እንደዚሁ የሚገባናል። የከጪ ወረዳ በተፈጥሮ ደን በቦካ ፍራፍሬ ምርት የሚታወቅ ወረዳችን ነው። የከጪ ወረዳ ሰራ ወረዳ እናመሰግናለን ከጪ ወረዳ በተፈጥሮ ደን በቦካ ፍራፍሬ ምርት የሚታወቀው የከጪና የኢሰራ ወረዳ ነው። ጅጋር ገና መሰግናለን። በመቀጠል የቶጫ ወረዳ እንግዲህ በግ በማሞከት የሚታወቀው በዞናችን ካሉ ወረዳዎች አንዱ ነው። ቶጫ ወረዳ የተከበራችሁ ክብራትና ክብራን ባሁን ሰዓት እንግዲህ የቶጫ ወረዳ በበግማ መኮት በቀርካና በእንስሳት ምርት የሚታወቀው የቶጫ ወረዳ በክብር ትልፍት የሚያልፈናል። የተከበራችሁ ክብራትና ክብራን የነ ፕሮግራም እንደነገተ ነው። በዚህ በዳውሮ ዞን ዋና ከተማቦቹ በታርጫ ከተማ ይህን ፕሮግራም ለመታደም ያልቻላችሁ ባሁን ሰዓት እንግዲህ በኢትዮጵያ ቴሌቪዥንና እንዲሁም ደግሞ በደቡብ ቴሌቪዥን በቀጥታ ስርጭት እየተላለፈ ይገኛል። ይህ ዑነታም ደግሞ የዳውሮ ብሔር የዘመን መለወጫ የሆነው የሰላም የፍቅር የይቅርታ በዓል የሆነው የቶኪቢ አባል በድምቀት ሁኔታ እየተከበረ ይገኛል። በዚህ ፕሮግራም ላይ እንግዲህ በክብር እንግዳ ተገኙልን የደቡብ ምዕራብ ኢትዮጵያ ህዝቦች ክልላዊ መንግስት ፕሬዝዳንት ክቡር ዶክተር ኢንጂነር ነጋሽ ዋጌሾና እንዲሁም ደግሞ ክብርት ሚኒስተር ወይዘሮ ሸዊት ሻንካ የኢፌድሪ ባህልና ስፖርት ሚኒስትርና ከፍተኛ የክልሉ ኃላፊዎች ናቸው። አሁን በቀጥታ ወርደው የማረቃ ወረዳ በዞናችን ውስጥ ካሉ ወረዳዎች አንዱ የሆነው የማረቃ ወረዳ እንግዲህ በጥራጥሬ ሰብሎች ማረቃ ቦይራ ቦራ በመባል ይታወቃል። ቦይራ ቦራ ማለት ቦሬ ቦራ እንግዲህ ረመቀው ኔታ የሚያልፍ ይሆናል። አው በአውሩሳት እንግዲህ እስኪ ወራስታቸው ፈረሰኞች ደስታቸው የፍቅር የይቅርታ በዓል መሆኑን ያበሰሩ የሚገኙት የዚ የዞናችን ያሉ ወረዳዎች የተውጣጡ ፈረሰኞች የክብር ጉክስ ትሪት ያደረጉ ይገኛሉ። በሞራል ሸኙልን በሞራል የማረቃ ወረዳ ሞራል የሰጣችሁልን የማረቃ ወረዳ በዞናችን እንግዲህ 10 ወረዳዎችና 2 ከተማ አስተዳደሮች አሉ። ከነዚህ መካከል አንዱ የሆነው የማረቃ ወረዳ ጅጋር ገና መሰግራለን። በፈረሰኞች ጉክስ ታድሞ የማረቃ ወረዳን ጅጋር ገና መሰግራለን። እንግዲህ ይባል ዘመን ተሻጋሪ የምስጋና የይቅርታ የፍቅር በዓላችን ነው የቶኪቢ አባል። እኛ ለዳውሮች ዘመን ከዘመን ሲሸጋገር እነሆ የተጣላም ካለ የሚታረቅበት የምስጋናና የይቅርታ በዓል ነው የቶኪቢ አባል። በአሁኑ ሰዓት በዞን ውስጥ ካሉ 10 ወረዳዎች አንዱ የሆነው ማረቃ ወረዳ ያለፈ ይገኛል። እናመሰግናለን ማረቃ ወረዳን። የተከበራችሁ ክብራትና ክብራን የዳውሮ ብሔር የዘመን መለወጫ የምስጋና የይቅርታ የመተባበር የአብሮነት በዓል የሆነው የቶኪቢ አባል በደመቀ ሁኔታ ከደቡብ ምዕራብ ኢትዮጵያ ህዝቦች አንዱ የሆነው የዳውሮ ብሔር የዘመን መለወጫ በዓልን
በቀጣ ስርጭት እየተከታተለን እንገኛለን። እናመሰግናለን እናመሰግናለን። በአሁኑ ሰዓት በክቡር ትሪሉ ፌት እያለፉ የሚገኙት የፈረስኮክ ስትሪት የሚያሳዩና በዞናችን ውስጥ ያሉ 10 ወረዳዎች ሁለት ከተማ አስተዳደሮች በዓላቸውን እንኳን አደረሳችሁ እያሉ ክቡር የዕለቱ እንግዶችን እንኳን አደረሳችሁ እያሉ ህዝቡን ደስታቸውን እየገለጹ ይገኛሉ። እናመሰግናለን እናመሰግናለን። እሺ እንግዲህ ሰዓታችን ለመጠቀም አሁን በቀጣይ ምን ሽጋገረው እዚህ መካከላችን የሚቀጀው የባህል ቡድን የዳውሮ ዲንካ ጫውታ የሚያሳየን ይሆናል። ዳውሮ ዲንካ ከዛ መቀጠል ያገር ሽማግሌዎችና የሃይማኖት አባቶች የምርቃትና የጸሎት መራግብር የሚያደርግ ይሆናል። አሁን በቀጥታ ዳውሮ ዲንካ። እንግዲህ የዳውሮ ዲንካ በዓለም ረጅሙ የትንፋሽ መሳሪያ ባለ 7 ኖታ ያለው ነው። ይህንን ደግሞ 7ቱንም ኖታ እየቀያየሩ የዞናችን የባህል አምባሳደሮች ዳውሮ ዲንካን የሚያሳዩን ይሆናል። የተከበራችሁ ክብራትና ክብራን በአሁኑ ሰዓት የዳውሮ ብሔር የዘመን መለወጫ የሆነውን የቶኪቢ አብዓልን ለማድመቅ እዚህ መካከላችን የሚገኘው የህዝባችን የዓለም ረጅሙ የትንፋሽ መሳሪያ የሆነው ባለ 7 ኖታ የሆነው የድንጋይ ጫወታን ሊያሳዩን በአሁኑ ሰዓት ትሪቱን የሚያቀርቡት እየቀረቡ ይገኛሉ። እንግዲህ በድጋሚ እንኳን ለዳውሮ ብሔር የዘመን መለወጫ ለቶኪቢ አብዓል በሰላም አደረሳችሁ አደረሰን። በአሁኑ ሰዓት እንግዲህ ትርኢት እያቀረቡ የሚገኙት በዓለም ረጅሙ የትንፋሽ መሳሪያ የሆነው የዳውሮ ዲንካ ባለ 7 ኖታን ትርኢት እያሳዩን ይገኛሉ። ያው እንግዲህ ግልጽ በሆነ መልኩ ይህንን ፕሮግራም እቤታችሁ ሆናችሁም ለምትመለከቱ አድማጭ ተመልካቾች የዳውሮ ብሔር የዓለም ረጅሙ የትንፋሽ መሳሪያ የሆነው የዳውሮ ዲንካ 7 አይነት ኖታዎች 7 አይነት ሪትሞች አሉ። ሪትሞቹ ሲቀየሩ ራሳቸው የሆነ ውበትና ድምቀት ያለው ነው። ስለዚህ በዚህ በ7ቱ ኖታ ወይም በ7ቱ ስልተ ምቶች ለዳውሮ ህዝብና ለዳውሮ ወዳጆች እነዚህ የባህል ትርኢት የሚያቀርቡ አቅራቢዎች እንኳን ለቶኪቢ አብዓል በሰላም አደረሳችሁ። ቶኪቢ አብዓል ማለት እንግዲህ የተጣላም ካለ ተታርቆ ይቅር ተባብሎ ከዘመን ወደ ዘመን የሚሸጋገርበት የአብሮነት የመተጋገዝ የብልጽግና እነሆ የምንመኝበት የምንጸልይበት የምስጋና በዓላችን ነው። እንግዲህ በድጋሚ ለዳውሮ ብሔር የዘመን መለወጫ ለቶኪቢ አብዓል በሰላም አደረሳችሁ እንላለን።
ጅጋር ገና መሰግናለን። አሁን በቀጥታ ከዚህ በመቀጠል ለዚህ ፕሮግራም ዋና ፕሮግራማችን እንድንጀምር ሊያመቸን ማለት ነው የአገር ሽማግሌዎችና የሃይማኖት አባቶች የምርቃትና የጸሎት መርሃ ግብራቸውን የሚያደርግ ይሆናል። ምክንያቱም ይህ በዓል የይቅርታ፣ የምስጋና፣ የአብሮነት ይቅር የምንባባልበት በዓላችን ነውና አሁን በቀጥታ ለዚህ ፕሮግራም የተዘጋጁ የአገር ሽማግሌዎችና የሃይማኖት አባቶች ወደዚህ እንዲመጡ በአክብሮት እንጠይቃለን። የዳውሮ ድንኪያ ትርኢት ላቀረቡልን አንድ ጊዜ ሞራል ስጡልን። እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። ወደ ምርቃት ከመግባታችን በፊት አሁን ወደ ምርቃቱ ከመግባታችን በፊት ወረዳዎችና ከተማ አስተዳደሮች በጋራ በመሆን በክቡር ትሪሉ ፊት ለቶኪቤአ በዓል እንኳን አደረሳችሁ ያሉ ትርኢት እያሳዩ በአንድ ላይ እንዲያልፉ በአክብሮት እንጠይቃለን። ይህን ትርኢት እያሳይተው ካለፉ በኋላ በቀጥታ የአገር ሽማግሌዎችና የሃይማኖት አባቶች የምርቃ መርሃ ግብር የምናደርግ ይሆናል። አንድ ላይ እንግዲህ ቀደም ሲል ያለፉት የኢሰራ ወረዳ በቅቤ በስብሶ ጨበራ ጩጭራ መገኛ ነው። ከዛ የከጭ ወረዳ ደግሞ በተፈጥሮ ደን በቦካ ፍራፍሬ ይታወቃል። የቶጨ ወረዳ በበግማ ሞከት በቀርካና በእንሰት ምርት የሚታወቅ ወረዳችን ነው። እንዲሁም የማሪ ማንሳ ወረዳ ደግሞ በቁርጥ ስጋ ማሪ የሚታወቅ ሲሆን እንደውም እንደ አባባሉ ደግሞ ማሪ ማንሳ አሹ ሳንታ በመባል ስጋ እንደ ጎመን የሚበላበት አካባቢ ነው ይህ ወረዳ ማለት ነው። የማረቃ ወረዳ በጥራጥሬ ሰብል ማረቃ ወራይ ቦራ በመባል ይታወቃል። የሎማ ቦሳ ወረዳ በቡላ በጤፍ ምርት በግብርና ስራ የሃላላ ኬላ የገበታ ለሀገር ፕሮጀክት መገኛ ነው የሎማ ቦሳ ወረዳ። የዲሳ ወረዳ እንዲሁ በቅቤ በጤፍ ይታወቃል። የዛባ ጋዞ ወረዳ ታሪካዊ የሃላላ ካብ መገኛ በጤፍና እንስሳት አስተዋጽኦ የሚታወቁ በርከት ያሉ ወረዳዎችና ከተማ አስተዳደሮች በጋራ በመሆን እንኳን ለዳውሮ ብሔር የዘመን መለወጫ ለቶኪቤአ በዓል በሰላም አደረሳችሁ እያሉ ይታለፉ ይገኛሉ። የገና ወረዳ እንግዲህ በነጭ ጤፍ በማር እና ቡና ይታወቃል። የታርጫ ዙሪያ ወረዳ በማዕድን በከሰል ድንጋይ በበቆሎ ሩዝ ምርት የሚታወቅ ወረዳችን ነው። የገሳ ከተማ አስተዳደር እንግዲህ ዘመናዊ የንግድ እንቅስቃሴ የምትታወቅ የምስራቋ በር የምትባል የገሳ ከተማ አስተዳደር ከተማችን ናት። የታርጫ ከተማ አስተዳደር እንግዲህ የአራቱም መንግስታት መቀመጫ ከተማ የአስተዳደር ማለት ነው። የታርጫ ዙሪያ ወረዳ ደግሞ የዞናችን የታርጫ ዙሪያ ወረዳ የዞናችን መቀመጫና እንዲሁም ደግሞ የክልሉ የማህበራዊ ክላስተር መቀመጫ ናት የታርጫ ከተማ አስተዳደር። እነዚህ 12ቱ መዋቅሮች በክቡር ትሪሉ ፊት ደስታቸውን ፍቅራቸውን እያሳዩ እንዲያልፉ በአክብሮት እጠይቃለሁ። የተከበራችሁ ክብራትና ክብራን ይህን ፕሮግራም በአሁኑ ሰዓት በኢትዮጵያ ቴሌቪዥን በቀጥታ ስርጭት ቤታችሁ ናችሁ እየተመለከታችሁ የምትገኙት የዳውሮ ብሔር የዘመን መለወጫ የሆነው የቶኪቤአ በዓል በዞኑ መናገሻ በሆነችው በታርጫ ከተማ በሚገኘው ሁለገብ ስታዲየም በደመቀ ሁኔታ እየተከበረ ይገኛል። እንግዲህ የዋካና የኢሰራ ከተማ አስተዳደሮች እንግዲህ አገር ወደ ስራ በአዲስ ሙሽሮች ናቸው ወደ ስራ እየገቡ ይቅርታ፣ ፍቅር፣ ሰላምን እየሰበኩ በአሁኑ ሰዓት በክቡር ትሪሉ ፊት እያለፉ ይገኛሉ። የተከበራችሁ ክብራትና ክብራን በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከሚገኙ መዋቅሮች አንዱ የሆነው የዳውሮ ዞን የዳውሮ ብሔረሰብ የዘመን መለወጫ የሆነው የቶኪቤአ በዓል የምስጋና የይቅርታ የአብሮነት
በዓላቸውን እያከበሩ ይገኛሉ። ስለዚህ ይህን በዓልን ለማድመቅ በዞናችን ውስጥ ያሉ 12ቱም ወረዳዎች 10ቱም ወረዳና 2 ከተማ አስተዳደር በአጠቃላይ 12ቱም መዋቅሮች እንኳን ለቶኪቢያ በዓል በሰላም አደረሳችሁ እያሉ የዕለቱን እንግዶች በክብር ድሉ ፊት ትርኢት እያሳዩ እያለፉ ይገኛሉ። ሰዓታችንን ለመጠቀም ፈጠን ፈጠን እያሉ እንዲያልፉ የዚህ ፕሮግራም አስተባባሪዎች አድርጉልን። ከዚህ መርሃ ግብር በመቀጠል ወደ ዋናው መርሃ ግብራችን የምንሸጋገር ይሆናል። ዋናው መርሃ ግብራችን የአገር ሽማግሌዎች የሃይማኖት አባቶች እንኳን ለአዲሱ ዓመት በሰላም አደረሰን ብለው የምርቃ የጸሎት የምስጋና ፕሮግራም የሚጀምሩ ይሆናል ማለት ነው። የተከበራችሁ ክብራትና ክብራን አስተባባሪዎች ፈጠን ብለው እንዲያልፉ አድርጉልን፣ ፈጠን ብለው እንዲያልፉ አድርጉልን። በአሁኑ ሰዓት ፈጠን ብለው እንዲያልፉ አድርጉልን። እንግዲህ አባላት እንዴት የኳንዶ ትሬት አቅራቢዎችም እያለፋችሁ ሰዓት ስለሌለን አለፍ አለፍ በሉልን። አስተባባሪዎች ይህን በበላይነት እንድታስተባብሩ በአክብሮት እንጠይቃለን። የተከበራችሁ ክብራትና ክብራን ይህን ፕሮግራም እቤታችሁ ሆናችሁ በመላው ዓለም በተለያዩ ቴሌቪዥንና እንዲሁም ደግሞ የሶሻል ሚዲያ አማራጮች በቀጥታ ስርጭት እየተከታተላችሁ የምትገኙት የዳውሮ ብሔር የዘመን መለወጫ የቶኪቢያ በዓልን ነው። የቴኳንዶ ትርኢት እጅግ አድርገን እናመሰግናለን። አለፍ አለፍ በሉልን። እንዲሁም ደግሞ በኢትዮጵያ ሰንደቅ ዓላማ መሪነት ሰላምታ እየሰጡ እያለፉ የሚገኙ አባላትንም እንደዚሁ እናመሰግናለን። በክብር ሸኙልን። እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። የቴኳንዶ ትርኢት እናመሰግናለን። እናመሰግናለን። አለፍ በሉልን። እንግዲህ ወጣቶችም ቶኪቢያ የሰላም የፍቅር የተርጫ ከተማ ወጣቶች ቶኪቢያ የሰላም የፍቅር የይቅርታ በዓል መሆኑን እያበሰሩ እያለፉ ይገኛሉ። አሁን በቀጥታ የአገር ሽማግሌዎች የምርቃ ስነ ስርዓት እንዲያደርጉ በአክብሮት ወደዚህ እጠይቃለሁ። የአንድነት የአብሮነት የፍቅር የይቅርታ መገለጫ ቶኪቢያ እያሉ ነው እነዚህ የታርጫ ከተማ ወጣቶች እያለፉ የሚገኙት። እናመሰግናለን። ሰዓታችን ለመጠቀም ፕሮግራማችንን ፈጠን ፈጠን እያደረግን እንገኛለን። አሁን በቀጥታ የሀገር ሽማግሌዎችና የሃይማኖት አባቶች የምርቃትና የምስጋና መርሃ ግብር እንዲያስጀምሩልን በአክብሮት ወደዚህ ጠይቃለሁ።
አሰባባሪዎች ፈጠር ብላችሁ ወደ መድረክ ያገር ሽማግሌዎችንና የሃይማኖት አባቶችን ወደዚህ ሸኙልን። አሁን በቀጥታ የአገር ሽማግሌዎችና የሃይማኖት አባቶች በርከት ብለው መጥተዋል። በርከት ብለው ቢመጡም በጋራ በአንድነት በይቅርታ የተሸጋገር ነው በዓል ነው። ነገር ግን ለምርቃ ሁለት የአገር ሽማግሌዎች ምርቃት ካደረጉልን ወደ ቀጣዩ መርሃ ግብር የምንሸጋገር ይሆናል። ጎጀቤያ ፔኔ ኡማ ፔኔ ጊዶንዲያ ዳውሮ ቢታ ፔዬ ዳዋንቱ ጪማው ያላጋው ማጫው አቱማው ሐሹ ጪማላይታ አቲዲ ኦራታላይታ አካናው ሲጋጋ ከዲታ ሐሹ ሲጋ የዲታ ኦራታላይታይ ቦራይ ጎሻላይታ ጊዶ ካጻይ ዶሊያላይታ ጊዶ ሜአይ ማጻላይታ ጊዶ ጋሷ ከሷ ሳይ ሲጋን ሲሚያላይታ ጊዶ ኑሞታ ኩመንታው ኢትዮጵያው ሳሮግዲያ ላይታግዶ ከኛ አካባቢና ከውጪ ይህንን ጉዳይ በሚመለከት የጉዳዩ ሚኒስትር ከሆኑ ከክብርት ጭምር ከአዲስ አበባ ከአዋሳ ከጅማ ከጎረቤት አገሮች የመጣችሁ ወዳጆቻችን ባላችንን ከጎናችሁ ሆናችሁ ክብር ሰጣችሁን ልታከብሩ አብራችሁ እዚህ ስለተገኛችሁ እግዚአብሔር ያክብራችሁ። በጣም እናመሰግናለን። መጪው አዲስ ዘመን ለመላው አገሪቱ እዚህ ለተሰበሰባችሁ ሁሉ ለቤተሰቦቻችሁ ሁሉ የሰላም የጥጋብ የጤና አገሪቱ ተረጋግታ ሰላም የምናይበት አመት እንዲሆን እመኛለሁ። አመሰግናለሁ። እሺ ሁላችሁም በዚህ ስፍራ ላይ የተሰበሰባችሁ የመንግስት ሚኒስትሮች አባቶች ህፃናትም እናቶችና ህፃናትን ማከላችሁ ሁላችሁም ለቶኪ በዓል በሰላም እንኳን አደረሳችሁ። እግዚአብሔር አባታችን እግዚአብሔር መጋቢያችን ከሃይማኖት ጎን በባህል በታሪክ ሁላችንን እየደገፈ አመትን ያሸጋገረ ያፈራረቀ ለዚህ ያደረሰን አዲሱን ዘመን የሰላም የጤና የብልጽግና ዘመን ያድርግልን። ሐሹ ቶክቢ አባላ ስጋ ከዲታው ባሳይካ አዋኑ አዋቱ ካሲያሳይ ቶክቢያ ላይትሳ ኦራትሳ ላይትሳ ላሜው ያጊድ ወትሴ ዳባላሲ ሐሹጋ ከዲታው ባይካ ደቡብ ምዕራብ ክልል መንግስታችንና ሚኒስቴሮች ሁላችሁም አጎራባች ሆናችሁም ሁላችሁም በዚች ቦታ የተገኛችሁ ሁላችሁም እግዚአብሔር አምላክ በሰላም በጤና በፍቅር የተጣሉ ታርቀው ያጡት አገኝተው በስደት በመርኮ በመሪር ሀዘን ያሉት ታመው አልጋ ቁረኛ ያሉት ሁሉ ድነትን አገኝተው ምህረትን አገኝተው እግዚአብሔር ረድቷቸው አዲሱን ዘመን ተሻጋግሮ ለከርሞም እንዲው በዚች ስፍራ ላይ ከዚህ በበለጠ በልጽገን የምንገኝበት ዘመን ያድርግልን ዘንድ እመኛለሁ። በሃይማኖታችን ስም الحمد لله والصلاة والسلام على رسول الله صلى الله عليه وسلم انقوام بسلام درسن لبعالاتين لتوكبئا كيبوتاو يمتاكيوت منسراتين يزو يكللوا سراراتين ليلو چيم بزيقو دايلا يلفاكيو ኢድሜ ይስጥልን አገራችንን ሰላም አላህ ያርግልን። አመሰግናለሁ። የሃይማኖት አባቶችንና የሀገር ሽማግሌዎችን እጅግ አድርገን እናመሰግናለን። በሞራል ወደ ቦታቸው ሸኙልን። እጅግ አድርገን እናመሰግናለን። በሞራል በክብር እስኪ ሁላችሁም እያጨበጨባችሁ እነዚህ የሀገር ሽማግሌዎች የሃይማኖት አባቶች ከትውልድ ወደ ትውልድ ሲሸጋገር መጥቶ እዚህኛ ትውልድ ላይ ደረሰው የዳውሮ ብሔር የዘመን መለወጫ የቶኪ ቢያ በዓል እንኳን አደረሳችሁ ብለው በምርቃት በጸሎት በዱዓ አስጀምረውልናል። እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። አሁን
Zima Kakalachin Yemikanyau Ye Lucy Band and you the Moy Bal Budunu Mashagagaria Idaro Dangarsa Treats Atarago Yakarbuna Izonachin Wana Sadari Yuguana Namatachuna and Kwana Sachu Negagur and Dadargu Bagatsa with a Sacho Yemishagarional It's Kabarachu Kabratan Nakaran in a program The Anus Arts, Beta Chunachu, Beta Television Na, and Doom, Padabu Television, Yakatalachu Mataganyot, Yadaro Behir, Yazaman Malo Chihono, Yetoki Ab Alano, Yibal, Bagataz, Yatala Femigano, Yadaro Zone, Wanda Katama Bonachu, Yatach Akatama Migano, Yola Gabasadium Sion, Tokibia, Yasalam, Yerk, Yefuker, Yandanet Balachino Yalu, Karamzil, Bazorachu Yalu, Asura Dauchino, Katamasadaroch, and Dum Karamzil Dagmo, Yamrik Ats. ስራት ያደረጉልን የአገር ሽማግሌዎችና የሃይማኖት አባቶች ይህ በዓል የፍቅር የሰላም የአብሮነት የአንድነት በዓል መሆኑን አሳይተውናል አሁን በቀጥታ ትሪት አግራቢዎችን ዳውሮ ዳንጋርሳን ወደ መድረክ እሺ Kazazi Makakalachin, Emiganyo, Yelusi Band, Angadi, Wendim Hizbukono, Wada Quanta Taguzan, Dims Ai, Wendiye Ababa, Wende Quanta, Wubiono, Dagmo, Hit Wendimus Viono, Yakuantan Bahal, Musica Garbuna, Wada Wana Maragabrachin, Yemeneri Honal, Kazaba Fitkin, Dauro Dangarsa, Treat, Achirek, our stone, Dagarbu, Bakrota Gabuzalo. Angri Yedauro Hus, Tafatro Basato, Wuv Tafatro Malatano, Kodajaj Touch, Wuv Konjo Chalupat, Mudernauna, Karamzil, Bakur de Lufit, Kodajaj Touch in the Zoo, Guanadra Suyalu, Alfal, Dauro Dangarsa. Kubrat Nagbran, Eater Tingri, Hasabu, Idauro Hus, Kalafamet, Besara, Belumat, Berkamust, Sarauchin Yesara, and Naho Dagmo, Blazia Disamat Dagmo, Addisaka Autoto, Yetin Karetam Salet, Yonon, Balachon, Yemasa Yubert, Idauro Dangarsa, Tritno, Yetaye Migano, Itkabrach Kubrat Nagbran. Hulachu Muski Kachaf is Kachaf Toki be Asalam no Toki be Afakar no Toki be And Nut no Toki be Ayerka Balachin no Toki be Akazaman Wanazaman Yamanishagar but Addis Amatachin no Dauro Dangarsa
Eli uma hata dani kunti di gogi oti di odeti di togidi mandarawana to togidi mandarawana to warab so ape aki agidai karena wate da alai gopani kumina te tia hoti dalio miyai gurtani aleko togati abota parai dayo ini wagaso godana to wagaso godana to Turai oike na tusai tusa bolani watio waltamai waltama oike waishai waisha kamyo washu waju ne waitu waga ne marai minja ne duratai itma uta ko na jalai korma bora dang ali ditagyo gamu adani dibana mahia dani sebana para dani gamana gondali adani sasaminotana Goradia Mashadani Shokwana Koisha Toradani Tera Nadeya Asa Aipianato Asa Aipianato Wara Turai Oike Natusai Tusa Bolani Watio Waltamai Waltama Oike Waishai Waisha Kamyo Washu Waju Ne Waitu Waga Ne Marai Minja nye duratai itma uta ko na shalai korma bora dang ali ditagyo. Gamu adani dibana, mahi adani sebana. Para adani gamana, gondali adani sasa minotana deia. Nagi ashucha nikatena donza, la punta mida keli di minotabesia. Adeta irashona, irasho halalana, halala dagoyena. Dagoye sana na, sana daduna, dadukan sana. Shankai Sharini, Dabula Waria, Adala Arbagia Dangar Sadani, Dara Daurokaya Detana, Irashua Lalana, To Kawata Ukora Volani Uteta, Mida Gadawana, To Wati Wati Dei, To Wati Wati Dei, To Wara Dia sai, dia ugi dia lai.
Lucy Band, Kahit, Wendum, Hizbukono, Ye Quanta, Wada Quantata Guzan, Dims Awi, Wendy Ye Quanta, Wendy Ababa, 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 Wendy Quanta. Dabu Mirab Ethiopia, Datoki Abad, Unguan Vesela, Matarasachu, Guanda Sarachu. Asi, ha, ha. Aho, oh, oh, aho, aho, ya, kafadi kone. Thank you.
እዚህ መካከላችን ላይ ውብ የሆነውን ጨዋታ ላሳዩን ሞራል ስጡልን እጅግ አድርገን እናመሰግናለን። ለገጠመን ኤሌክትሪክ መቆራረጥ እዚህ ላላችሁና እንዲሁም ደግሞ ፕሮግራማችንን በኢትዮጵያ ቴሌቪዥንና እንዲሁም በደቡብ ቴሌቪዥን በቀጥታ ስርጭት ቤታችሁ ናችሁ እየተከታተላችሁ ለምትገኙት ይቅርታ እንጠይቃለን። ይህ ፕሮግራም በአሁኑ ሰዓት ከዳውሮ ዞን መቀመጫ ከሆነችው ከታርጫ ከተማ የዳውሮ ብሔር የዘመን መለወጫ የቶኪ ቢያ በዓል በደመቀ ሁኔታ እየተከበረ ይገኛል። አሁን ወደዚህ የምጋብዛቸው የተከበሩ የዳውሮ ዞን ዋና አስተዳዳሪ አቶ ዳዊት ገበየው እንኳን ደህና መጣችሁና እንኳን አደረሳችሁ መልእክት እንዲያስተላልፉ በአክብሮት ጋብዛለሁ። በክብር በሞራል ወደዚህ ሸኙልኝ አላችሁ። በሞራል ሸኙልን የዳውሮ ዞን ዋና አስተዳዳሪ አቶ ዳዊት ገበየው እንኳን አደረሳችሁና እንኳን ደህና መጣችሁ መልእክት ሊያስተላልፉ እዚህ መጥተዋል። በቀጥታ ወደ እሳቸው። አሹ ዳውሮ አሳ ኮቻ ላይ ሰላሜ አቶ ክቢያ ባላው ሳሮጋኬዶ ክቡር ዶክተር ኢንጂነር ነጋሽ ዋጌሾ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል መንግስት ርዕሰ መስተዳድርና የዕለቱ የክብር እንግዳ ክብርት ወይዘሮ ሻዊት ሻንካ የኢፌድሪ ባህልና ስፖርት ሚኒስትር የተከበሩ አቶ ጸጋዬ ማሞ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል መንግስት የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊና የመንግስት ዋና ተጠሪ የተከበሩ አቶ ወንድሙ ኩርታ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል መንግስት ዋና አፈ ጉባኤ የተከበሩ አቶ መኮ አቶ የደቡብ ምዕራብ ኢትዮጵያ ህዝቦች ክልላዊ መንግስት የብሔረሰቦች ምክር ቤት ዋና አፈ ጉባኤ የተከበሩ አቶ ቆጭቶ ገብረ ማርያም የደቡብ ምዕራብ ኢትዮጵያ ህዝቦች ክልላዊ መንግስት ጠቅላይ ፍርድ ቤት ፕሬዝዳንት የተከበሩ አቶ ስረሻ በላቸው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል መንግስት ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ የተከበራችሁ የደቡብ ምዕራብ ኢትዮጵያ ህዝቦች ክልላዊ መንግስት የአስተባባሪ ኮሚቴና አጠቃላይ ከፍተኛ የመንግስት የስራ ኃላፊዎች በሙሉ ክቡር አቶ ፋንታውን ብላት የደቡብ ምዕራብ ኢትዮጵያ ህዝቦች ክልላዊ መንግስት የባህል ቱሪዝምና ስፖርት ቢሮ ኃላፊ የተከበራችሁ የህዝብ ተወካዮች ምክር ቤት የፓርላማ አባላት የተከበራችሁ የወላይታ ሶዶ የጅማ የቦንጋ የሚዛን አማን ዩኒቨርሲቲ ፕሬዝዳንቶች እንዲሁም ተወካዮች የተከበራችሁ ከጅማ ከወላይታ ዞን ከጅማ ከተማ አስተዳደር ከጠምባሮ ልዩ ወረዳና ከደዶ ወረዳ የመጣችሁ የዞኑ ዋና አስተዳዳሪዎች ከተማ ካንቲባዎችና ልኡካን በሙሉ የተከበራችሁ የከፋ የኮንታ የበንች ሸኮ የምዕራብ ኦሞ ዞን የሸካ ዋና አስተዳዳሪዎች የዞኑ አስተባባሪ ኮሚቴ አባላት ዋና አፈ ጉባኤዎች የባህል ቱሪዝምና ስፖርት መምሪያ ኃላፊዎችና ታዋቂ የሀገር ሽማግሌዎች
ክቡራን ከፌደራል ከአዲስ አበባ ከሐዋሳ ከአርባ ምንጭ ከወላይታ ሶዶ ከዲላ ከሆሳና ከጅማ እንዲሁም ከክልላችን ብዛ ከተሞች እና በዞናችን ካሉ ወረዳዎችን ከተማ አስተዳደር ይህን የቶክቢአ በዓልን ለመታደም እዚህ ቦታ የተገኛችሁ የመንግስትና የፓርቲ የስራ ኃላፊዎች፣ ምሁራን፣ ባለሀብቶች፣ ታዋቂ ሽማግሌዎች፣ የሃይማኖት መሪዎች፣ የጸጥታ አካላት፣ ወጣቶችና ሴቶች፣ በአጠቃላይ የዳውሮ ዘመን መለወጫ በዓል ቶክቢአን ለማክበር የመጣችሁ ውድ ወንድሞቼና እህቶቼ እንኳን ለዳውሮ ብሔረሰብ የዘመን መለወጫ ቶክቢአ በዓል አከባበር በሰላም አደረሳችሁ። እንኳን በደህና መጣችሁ። አገራችን ኢትዮጵያ ጥንታዊት ሀገር ከመሆኗ ባለፈ የብዝሃ ባህልና ማንነቶች መገኛ ናት። የራሷ የሆነ ስነ ጽሑፍ፣ የዘመን አቆጣጠር፣ ቀመርና ሌሎች አያሌ ሳቶችም አሏት። በአገሪቱ ከሚገኙ ብሔር ብሔረሰቦች አንዱ የዳውሮ ብሔረሰብ ሲሆን ብሔሩ የራሱ የሆነ በርካታ የሚዳሰስና የማይዳሰስ ቅርሶች ባለቤትም ነው። ለአብነት ከሚዳሰሱ ቅርሶች ውስጥ 300 ዓመት በላይ ዘመን ያስቆጠረው የብሔሩ የህንፃ ስነ ጥበብ ማሳያ የሆነው የንጉሥ አላላ የድንጋይ ካብ፣ የዳውሮ አባቶች የስነ ጥበብ እውቀት ማሳያ የሆነው በዓለም በርዝመቱ አቻ ያልተገኘው ባህላዊ የትንፋሽ ሙዚቃ ድንካ፣ ለጭስ አልባ ኢንዱስትሪ ከፍተኛ አስተዋጽኦ ያለውና ብርቅዬ የዱር እንስሳት መገኛ የሆነው የጨበራ ጭርጭራ ብሔራዊ ፓርክ፣ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የተገነባው የገበታ ለሀገር ኮይሻ ፕሮጀክት አካል የሆነው ሀላላ ሎጅ ከብዙ በጥቂቱ የሚጠቀሱ ናቸው። ከማይዳሰሱ ቅርሶች መካከል የባህል ጭፈራዎች፣ የአመጋገብ ስርዓቶች፣ የጋብቻ የለቅሶ ስነ ስርዓትና የራሱ የሆነ ጊዜ አቆጣጠር ቀመር አለው። ከነዚህ መካከል የዳውሮ ብሔር የዘመን መለወጫ ቶክቢአ በዓል አንዱ ነው። የዳውሮ ብሔር ከጥንት ጀምሮ የተለያዩ ዑደቶችን በመጠቀም ጊዜን ይቆጥራል። ለምሳሌ ቀንን ከፀሐይ ብርሃንና ጥላ፣ ምሽትን ከድቅድቅ ጨለማ፣ ከዶሮ ጩኸትና ከወፎች ዝማሬ እያገኘ የጊዜ አቆጣጠርን እንዲሁም የጨረቃ መውጣትና መግባትን እየተከተለ ወራትን የመቁጠር ጥበብ የያዘ የቀን አቆጣጠር ይህም በዳውረኛ ኦመት የፋይዶዋ ይባላል። ቶክቢአ ጥሬ ትርጉሙ መዝኖ ማየት የሚል ሲሆን በቶክቢአ ዕለት ሰው ሁሉ በቤቱ ያፈራውን ጠግሞ በልቶ ያድራል። ከብቶች ሳር ጠግቦ እንዲያድሩ ቤት ውስጥ ያለ ዕቃ በሙሉ በውሃ፣ በወተት፣ በተለያዩ ባህራዊ መጠጦች ተሞልቶ ያድራል። አዲሱን ዓመት ለመቀበል በሚደረገው ዝግጅት ከቤተሰብ ተጣልቶ የወጣ ልጅም ሆነ እማወራ ቢኖር ታርቀው ወደ ቤተሰብ የሚመለስበት፣ የተጣሉ ጎረቤት ዘመድ አዝማት የሚታረቁበትና አቅመ ደካሞች የሚደገፉበት እንዲሁም ጎረቤት ለጎረቤት ተጠራርቶ በጋራ ማዕድ የሚጋሩበት በዓል ነው። ይህም በብሔሩ ዘንድ የቀጣይ ዓመት የጥጋብ፣ የፍቅር፣ የይቅርታ፣ የመተሳሰብ እንዲሁም ሙሉ ዓመት እንዲሆን የምኞት መገለጫ ሆኖ ይወሰዳል። ቶክቢአ በዓል በማህበረሰቡ ዘንድ አሮጌውን ዓመት የሚሸኝንበትና አዲሱን የሚቀበሉበት፣ ለስራና ለተሻለ ምርት የሚያነሳሳበት፣ ማህበራዊ ግንኙነት የሚያጠናክሩበት፣ ለአዝመራ ተስማሚ ወቅቶችን የሚለይበት እና ዛፎችን ለመትከል መሆነ ለመቁረጥ የቀን አቆጣጠር ቀመር የሚከተሉበት የአገር በቀል እውቀት ጥበብ የታከለበት ነው። የለውጡ መንግስታችን ዜጎች የራሳቸውን ባህል፣ ታሪክ፣ ቋንቋና ቅርስ በመጠበቅ በማልማትና በማሳደግ ለአገር ኢኮኖሚ የራሱን ሚና እንዲጫወት በቱሪዝም ዘርፍ ከፍተኛ ትኩረት ተሰጥቶ እየተሰራ ይገኛል። የቶክቢአ በዓል ከቀበሌ ጀምሮ በእንደዚህ አይነት ሁኔታ የአደባባይ በዓል ሆኖ መከበሩ የማይዳሰሱ ቅርሶች የመጥፋት ስጋትን የሚቀንስ፣ የቅርሱን ህያውነት ከማረጋገጡ በላይ ማህበረሰቡ ለማንነቱና ለታሪኩ ያለውን ተቆርቋሪነት የሚያሳድግ፣ በባህል ጥበቃና እንክብካቤ ዙሪያ ግንዛቤ በመጨመር በቱሪዝም መስክ ኢኮኖሚያዊ መነቃቃት በመፍጠር የህዝብ ለህዝብ ግንኙነትን ያሳድጋል። ስለሆነም ባህላዊ እሴትን በማልማት በማስተዋወቅና በማበልጸግ በተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ለማስመዝገብ የሚያስችል ደረጃ ላይ ለማድረስ ሁላችንም የየድርሻችን እንድንወጣ በዚህ አጋጣሚ ጥሬን አስተላልፋለሁ። ለሁላችሁም መልካም ቶክቢአ። አመሰግናለሁ። እጅግ አድርገን አመሰግናለን። የተከበሩ አቶ ዳዊት ገበየው የዳውሮ ዞን ዋና አስተዳዳሪ፣ እንኳን አደረሳችሁና እንኳን ደህና መጣችሁ መልእክት ስላስተላልፉልን እጅግ አድርገን አመሰግናለን። በክብር ወደ መቀመጫቸው ትሸኙልናላችሁ። እጅግ አድርገን አመሰግናለን። እንግዲህ በድጋሚ ለዳውሮ ብሔር የዘመን መለወጫ ቶክቢአ በዓል በሰላም አደረሳችሁ እያልን እዚህ በእንግድነት የተገኙልን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ባህልና ስፖርት ሚኒስቴር ሚኒስትር ክብርት ወይዘሮ ሸዊት ሻንካ እሳቸው መጥተው እንኳን አደረሳችሁ ብለው እለቱም በማስመልከት ንግግር እንዲያደርጉ በአክብሮት ጋብዛለሁ። በክብር ወደዚህ ትሸኙልኛላችሁ።
በመስፈንግዲ ለዳውሮ በሄር የቶኪቢአ ዘመን መለወጫ በአል እንኳን አደረሳችሁና እንዲሁም ደግሞ ለተም በማስመልከት ንግግር ለማድረግ ክብርት ሚኒስተር ወይዘሮ ሸዊት ሻንካ የፌዴሪ ባህልና ስፖርት ሚኒስተር ከክላችን ክብር ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾና ከዞናችን ዋና አስተዳዳሪ አቶ ዳዊት ገበየው ጋር በጋራ በመሆን መልእክት ሊያስተላልፉ ወደዚህ መጥተዋል። በቀጥታ ወደሳቸው። አሹ ዳውሮ አሳ ቶክቢያ ባላ አሹ ሰሮጋ ከደታ ባላ ይሰሮ ባላ ካሎ ባላ ኡፓይሳ ባላ ግዶ ኩቡር ዶክተር ኢንጂነር ነጋሽ ዋገሾ የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳድር የተከበሩ ዶክተር አማረች በካሎ የህዝብ ተወካዮች ምክር ቤት የማዕድንና ኢንዱስትሪ ጉዳዮች ቋሚ ኮሚቴ ሰብሳቢ የተከበሩ አቶ ወንድሙ ኮሮታ የደቡብ ምዕራብ ኢትዮጵያ ክልል ዋና አፈ ጉባኤ የተከበሩ አቶ መቱ ኦኮ የደቡብ ምዕራብ ኢትዮጵያ ብሔረሰቦች ምክር ቤት ዋና አፈ ጉባኤ የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት የተከበሩ አቶ ጸጋዬ ማሞ የደቡብ ምዕራብ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ኩቡር አቶ ማስረሻ በላቸው የደቡብ ምዕራብ ኢትዮጵያ ክልል ምክትል ርዕሰ መስተዳደርና የግብርና ቢሮ ኃላፊ የተከበራችሁ የህዝብ ተወካዮች ምክር ቤት አባላት የተከበሩ አቶ ዳዊት ገበየው የዳውሮ ዞን ዋና አስተዳዳሪ የተከበራችሁ የክልል የዞን እና የታርጫ ከተማ ከፍተኛ የስራ ኃላፊዎች የተከበራችሁ የአገር ሽማግሌዎች የሃይማኖት አባቶች የጥሪ የተደረገላችሁ እንግዶች ክብራትና ክብሯን በቅድሚያ እንኳን ለዳሮ የዳውሮ በሄር ዘመን መለወጫ ቶኪቢያ አባል በሰላም አደረሳችሁ አደረሰን። እንደምታወቀው አገራችን ኢትዮጵያ በርካታ በሄር በረሰቦችና ህዝቦች መኖሪያና ህዝቦቿም የራሳቸው የማንነት መገለጫ የሆኑ አገር በቀል ዕውቀቶች ባህላዊ ጥበቦች ቁሳዊና መንፈሳዊ ተምሳሌቶች ባለቤት እንደመሆናችን መጠን እነዚህን ባህሎችን በመጠበቅ በማልማትና በማስተዋወቅ ለትውልድ ለማስተላለፍ የተለያዩ ስራዎች እየተከናወኑ ይገኛሉ። የዚህ ማሳያ አንዱ ዛሬ ያከበርን የምንገኘው የዳውሮ በሄር የማንነት መገለጫ የሆነው የዘመን መለወጫ ቶኪቢያ በዓል አንዱ ማሳያ ነው። ይህ የዳውሮ በሄር የዘመን መለወጫ በዓል ቶኪቢያ የሚከበረው ዳውሮ ህዝብ በራሳቸው የአገር በቀል ዕውቀቶች የዘመን አቆጣጠር ተከትሎ በአዲስ አመት መጀመሪያ የሚያከብሩት ምክንያት የከረምት እርሻ ስራቸውን ጨርሶ መስከረም ሲጠባ ፈጣሪያቸውን በመለመን የእርሻ ምርቱ በሰላም እንዲደርስ ቤተሰብ ጎረቤት አገር ሰላም እንዲሆን የተወለደ ህፃን እንዲያድግ በአጠቃላይ ሰላምና ደህንነት እንዲሰጠን ፈጣሪ እየተለመነና እየተመሰገነ የሚከናወን ስርዓት ነው። በበዓሉ ጊዜ አብሮ መብላትና በመጠጣት እንኳን አደረሳችሁ በመባባል የሚመራረቁበት ዕለት ነው። በበዓሉ ዋዜማ የተጣሉ ይታረቃሉ። በተለያዩ ምክንያት ከቤት ወጥቶ ሩቅ አካባቢ የሄዱ ሰዎች ወደ ቤተሰባቸው በመመለስ አንድ ላይ በጋራ የሚያከብሩት ክብረ በዓል ነው። በበዓሉ ሁሉም የቤተሰብ አባላትና እንስሳት ጭምር ጠግቦ እንዲበሉ ይደረጋል። በቶኪቢያ በዓል ቅድመ ዝግጅት ስራዎች ላይ በየትኛውም እድሜ ክልልም ሆነ ጾታ ሳይለይ የሚገኙት የህብረተሰብ ክፍሎች የራሳቸው የስራ ክፍፍሎች በማድረግ በመረዳዳት የሚያሳልፉት በዓል ከመሆኑ ባለፈ የተለያዩ ማህበራዊና ኢኮኖሚያዊ ፋይዳዎች ያለ በዓል በመሆኑ በየአመቱ በጉጉት የሚጠበቅ በዓል ነው። ክቡር ፕሬዝዳንት፣ ክቡራንና ክብራት፣ እንዲህ አይነት የህዝብ በዓላቶች በውስጣቸው በርካታ ጠቃሚ እሴቶች ያላቸው ሲሆን ከነዚህ መካከል ሰላም፣ መቻቻል፣
እርቅ መከባበርና ለሌሎች ሀገር በቀል ዕውቀቶችን ያዙ በመሆናቸው እነዚህን መልካም እሴቶችን በማስጠበቅ ያላቸውን ማህበራዊና ኢኮኖሚያዊ ፋይዳቸውን በማሳደግ ለህዝባችን አንድነትና ለሀገራችን ሰላም መረጋጋት የራሳቸውን አስተዋጽኦ እንዲያበረክቱ ሚኒስተር መስሪያ ቤታችን የህዝቦች ባህላዊ እሴቶች እንዲጠበቁ እንዲለሙ እንዲተዋወቁ ከትውልድ ወደ ትውልድ እንዲሸጋገሩ በልዩ ትኩረት የሚሰራ ይሆናል። በመሆኑም የዳውሮ ብሔር የማንነት መገለጫ የሆነው ቶኪቤ አባል ታሪክና የጋራ እሴቶቻቸውን ማጥናት መሰነድና ማጉላት ተቻችሎና ተከባብሮ አብሮ የመኖር ባህልን ለማዳበርና አገር በቀል ዕውቀቶችን በማስፋት ከትውልድ ወደ ትውልድ እንዲተላለፍ ለማስቻልና ሁለንተናዊ ተጠቃሚነት ማረጋገጥ አማራጭ የሌለው ተግባር ነው። ስለሆነም በአሉን ማስተዋወቅና ማልማት ለትውልድ ማስተላለፍ የባለድርሻ አካላት ሚና ወሳኝ በመሆኑ ይህን ተግባር በማከናወን በኩል ሁላችንም የሚጠበቅብን ኃላፊነት እንድንወጣ እያሳሰብኩ መልካም የዘመን መለወጫ ቶኪቤ አባል እንዲሆንልን እመኛለሁ። አመሰግናለሁ። እሺ ኛም ጅጋርገና አመሰግናለሁ። ክብርት ወይዘሮ ሸዊት ሻንካ የኢፌድሪ ባህልና ስፖርት ሚኒስቴር ሚኒስትርን ጅጋርገና አመሰግናለን። በክብር ወደ መቀመጫቸው ተሸኙልናላችሁ። የተከበራችሁ ክብራትና ክብራን አሁን በመቀጠል ወደዚህ የምጋብዛቸው በዛሬው ዕለት በለቱ የክብር እንግድነት የተገኙልን የደቡብ ምዕራብ ኢትዮጵያ ህዝቦች ክልላዊ መንግስት ፕሬዚዳንት የለቱ የክብር እንግዳ ዶክተር ኢንጂነር ነጋሽ ዋጌሾ መልእክት እንዲያስተላልፉ በአክብሮት ጋብዛለሁ። በክብር ወደዚህ ተሸኙልኛላችሁ። አይመለ ሰሬ ሎኤ አሹ ዳውሮ አሳ ላይ ሰላም ያባላው ቶክቤ ያባላው ባይ ከሲጋን ጋከዶ ሰራዋን ጋከዶ አሹ ዳ ሲጌዲታ ክብርት ወይዘሮ ሸዊት ሻንካ የፌድሪ ባህልና ስፖርት ሚኒስተር ሚኒስትርና የለቱ የክብር እንግዳ የተከበሩ አቶ ወንድሙ ኩርታ የክልላችን ምክር ቤት ዋና አፈ ጉባኤ፣ የተከበሩ አቶ መትዋኮ የክልላችን ብሔረሰቦች ምክር ቤት ዋና አፈ ጉባኤ፣ የተከበሩ አቶ ቅጭቶ ገብረ ማርያም የክልላችን ጠቅላይ ፍርድ ቤት ፕሬዝዳንት፣ የተከበሩ አቶ ጸጋዬ ማሞ የክልላችን የመንግስት ዋና ተጠሪና የብልጽግና ቅርንጫፍ ጽህፈት ቤት ኃላፊ፣ የተከበሩ አቶ ማስረሻ በላቸው የክልላችን ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ፣ የተከበሩ አቶ ዳዊት ገበዮ የዳውሮ ዞን ዋና አስተዳዳሪ፣ የተከበራችሁ የህዝብ ተወካዮች ምክር ቤት አባላት፣ የተከበራችሁ የፌደራልና የክልል ከፍተኛ የመንግስት የስራ ኃላፊዎች፣ የተከበራችሁ ከስድስቱም ዞኖቻችን የመጣችሁ የዞን ዋና አስተዳዳሪዎች፣ የመንግስት የስራ ኃላፊዎች፣ የተከበራችሁ ከአጎራባች ክልሎቻችን ዞኖቻችን፣ ከወላይታ ዞን፣ ከጅማ ዞን፣ ከጠምባሮ ልዩ ወረዳ፣ ከደዶ ወረዳ የመጣችሁ የመንግስት የስራ ኃላፊዎችና የክልላችን ህዝብ ወንድምና እህት ወገኖች፣ ክብራን የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ሴቶችና ወጣቶች፣ ክብራን የፌድሪ የመከላከያ ሰራዊት አባላት፣ መለዮ ሌባሾች፣ የጸጥታ መዋቅር አባላት፣ ክብራን የሚዲያ አካላት፣ የማርሽ ባንድ ቡድን አባላት፣ መላው የዳውሮ ህዝቦች፣ ጥሪ የተደረገላችሁ እንግዶች እና ክብራትና ክብራን፣ ከሁሉ አስቀድሜ የሰላም የአብሮነት
የርቅና የጥጋብ እንዲሁም የብሩህ ተስፋ ተምሳሌት ለሆነው የዳውሮ ብሔረሰብ የዘመን መለወጫ በዓል ለሆነው ቶክቢያ በዓል እንኳን በሰላምና በጤና አደረሳችሁ አደረሰን። ለመላው ኢትዮጵያውያንም የ2017 አዲሱ ዓመት የሰላም የደስታ የፍቅር እና የብልጽግና ዘመን እንዲሆን መልካም ምኞቴን ከወዲሁ ለመግለጽ እወዳለሁ። አገራችን ኢትዮጵያ በርካታ ውብና ድል ቢሆኑ የህዝቦችን ባህላዊና ማህበራዊ መስተጋብርን የሚያጠናክሩ በአይነት በርካታ ቀለምና ለዛ ያላቸው ባላቸው ባህላዊ ሴቶች የተገነባች የህብር ማንነቶች ውጤት ናት። የደቡብ ምዕራብ ኢትዮጵያ ህዝቦች ክልልም በበርካታ ማንነቶች የተዋበ እነዚህ የተለያዩ ማንነቶች የራሳቸውን ቀለምና ውበት ጠብቀው ለክልላዊና ሀገራዊ አብሮነታችንና አንድነታችን መጠናከር ጉልህ አስተዋጽኦ እያበረከቱ ይገኛሉ። በዳሮ ብሔረሰብ ዘንድ ቶክቢያ በዓል፣ በኮንታ ብሔረሰብ ዘንድ ህንግጫ በዓል፣ በከፋ ብሔረሰብ እንዲሁም በሸካ ብሔረሰብ ዘንድ ማሽቃሮ በዓል፣ በበንች ሸኮ ማህበረሰብ በበንች ብሔረሰብ ዘንድ ብስትባር፣ በሸኮ ብሔረሰብ ዘንድ ትከሻ በንጊ እና ሌሎችም በጣም ውብና ድል ቢሆኑ ባህላዊ በዓላት ናቸው። እነዚህ በዓላት የማህበረሰብን መስተጋብር በማሳለጥ ለአብሮነትና ለአንድነት እንዲሁም የማህበረሰብን ወግና ባህል በመጠበቅ አይነተኛ ሚናም እየተጫወቱ ይገኛሉ። ዛሬ የምናከብረው የዳውሮ ብሔረሰብ የዘመን መለወጫ ቶክቢያ በዓል አሮጌውን ዓመት በሰላም ሸኝተን አዲሱን ዓመት በብስራት የምንቀበልበት ክብረ በዓል ነው። ቶክቢያ የተጣሉት የሚታረቁበት፣ በተለያዩ ምክንያቶች የተራራቁ የቤተሰብ አባላት የሚገናኙበት፣ የተለያዩ ጣዕም ያላቸው ባህላዊ ምግቦች ተዘጋጅቶ ቤተሰብ ከጎረቤት ጋር ማዕድ የሚጋሩበት፣ ያለው ለሌለው የሚያካፍልበት፣ ልጃገረዶች ማራኪ በሆኑ አለባበስ የፀጉር አሰራር ባህላዊ የጥፍር የእጅና እግር ቀለም የሚጌጡበት የጥጋብና የተስፋ በዓል ነው። በቶክቢያ አይደሉም ሰዎች እንስሳትም ጠግቦ እንዲያድሩ በለምለም መስክ ቀን እንዲሰማሩ ይደረጋሉ። ወደ ማደሪያቸው ሲሰበሰቡም የተዘጋጀ መኖ ወይም ቀለብ ይሰጣቸዋል። ሌሎች ቤት ውስጥ ያሉ እንስሳትም ምግብ መኖ ይቀርብላቸዋል። ያሰብነው ያቀድነው እንዲሳካ ወይም እንዲሟላ ዘንድ እቤት ውስጥ አብዘኛው ፈሳሽ መያዝ የሚችለው ቁሳቁስ በውሃ በወተት በማር በቅቤ በአይብ እንዲሞሉ ሞልቶ እንዲያድሩ ይደረጋል። ቶክቢያ በዳውሮ ማህበረሰብ ዘንድ ረጅም ዘመናት ያስቆጠረና ከልጅ እስከ አዋቂ ሰፊ ትኩረት በማግኘት የሚከበር ህዝባዊ በዓልም ነው። ስለሆነም እንደዚህ አይነት ባህላዊና ማህበራዊ ፋይዳ ያላቸውን በዓላት ስናከብር የራሳቸውን ጣዕምና ቀለም እንዳይለቁ በማድረግ ማክበር ይጠበቅብናል። የበዓሉ ይዘትና የሚፈጸሙ የተለያዩ ክዋኔዎችም ደረጃቸውን የጠበቁ በህዝቦች መካከል አብሮነትና አንድነት እንዲሰርጽ የሚያደርጉ፣ በወጣቱ ትውልድ መካከልም የባህል ሽግግርን የሚያሳልጡ ሊሆን ይገባል። ይህ ህዝባዊ በዓል በዘርፉ ምሁራንና የታሪክና ባህል አዋቂዎች ዘንድ በዝርዝር ተጠንቶ
ሊሰነድና ሊዘከር በሚችል ደረጃ በጽሑፍ በድምጽና በመስል መረጃዎች ተደራጅቶ የዳውሮ ህዝብ ብቻ ሳይሆን የመላው ሀገራችን ህዝቦች ባህል ወይም ባል አልፎም የዓለም ህዝቦች ባህል እንዲሆን የፌደሪ ባህልና ስፖርት ሚኒስቴርና በየደረጃው የሚገኙ የመንግስት ማዋቅሮችም ሊሰሩበት ይገባል። ቶክቢያ ባል ታላቅ የቱሪዝም ኢንዱስትሪም አካል እየሆነ መጥቷል። በብዙ ሺዎች የሚቆጠሩ የብሔረሰቡና ሌሎች ወንድምና እህት ኢትዮጵያውያን በጋራ የሚያከብሩት አሁን የውጭ ሀገር ዜጎችም ጭምር የሚሳተፉበት መድረክ እየሆነ ነው። ይህም የማህበረሰብ ባህልና ወግ በሌሎች ዘንድ ዕውቅና እንዲያገኝ እድል እየፈጠረ ይገኛል። ስለሆነም ባህል ታሪክና ቅርስ ከመዘከር ባሻገር እንደዚሁም በቱሪዝም መልክ ከመሰጠው ጉልህ ጠቀሜታ ወይም ማስተዋጽኦ ባሻገር እንደዚህ አይነት በዓላት በጋራ በመሰባሰብ ክልላዊና ሀገራዊ አንድነትንና አብሮነትን የሚያጠናክሩ በሂደትም ለሀገረ መንግስት ግንባታ አስተዋጽኦ የሚያበረክቱ በመሆናቸው በደንብ ልንከባከባቸውና ልንጠብቃቸው ይገባል። በስተመጨረሻም ይህንን ታላቅ በዓል በሰላም እንዲከበር ከዝግጅቱ እስከ ፍጻሜው ድረስ በገንዘብ በማቴሪያልና በሐሳብ የደገፋችሁትን ሁሉ በክልሉ ህዝብና መንግስትም ከልብ ላመሰግን ወዳለሁ። ክብርት የባህልና ስፖርት ሚኒስትርም ባጭር ጊዜ መልእክት ጥራችን አድርሰን ካለውት በጣም ጠባብና ውስን ጊዜ ይህንን ክብረ በዓል ከናንተ ጋር ማክበር አለብኝ ኃላፊነት አለብኝ ግዴታም አለብኝ ብለው እዚህ ድረስ መጥተው ከኛ ጋር በዓሉን ስላከበሩና ስላደመቁ በመላው የዳውሮ ህዝብ በመላው የክልላችን ህዝብ ስም ክብርና ምስጋና ለመቸር ፈልጋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። መልካም በዓል ይሁንልን። በጣም እናመሰግናለን። ጅጋር ገና መሰገናለን። ጅግለ ተከበሩ ዶክተር ኢንጂነር ነጋሽ ዋጌሾ ለደቡብ ምዕራብ ኢትዮጵያ ህዝቦች ክልላዊ መንግስት ፕሬዝዳንት ለለቱ የክብር እንግዳ ጅጋር ገና መሰገናለን። በክብር ወደ መቀመጫቸው እንድትሸኙልኝ ጅጋር ጌ ጋብዛለሁ። ጅጋር ገና መሰገናለን። ጅጋር ገና መሰገናለን። እስኪ ወጣቶች እስኪ ያላችሁ ሁላችሁ እኔም ነው ድምጻችሁን ከፍ አድርጋችሁ ይህን ፕሮግራም በኢትዮጵያ ቴሌቪዥን በደቡብ ቴሌቪዥን እየተከታተሉ ላሉ ለዳውሮ ህዝብ ወዳጆችና አፍቃሪዎች ይህንን ድምጽ ከፍ አድርገን እናሰማለን። ቶኪቢያ ፍቅር ነው። ቶኪቢያ ፍቅር ነው። ቶኪቢያ የእርቅ ነው። ቶኪቢያ የሰላም ነው። ቶኪቢያ አዲስ አመታችን ነው። ለዳውሮ ብሔር የዘመን መለወጫ ለቶኪቢያ በድጋሚ እንኳን አደረሳችሁ። ጂጋር ገና መሰገናለን። ቀደም ሲል የተቋረጠው ድምፃዊ ወንዴ ኮንታ ሲመቶ የኮንታ ህዝብ ለዳውሮ ህዝብ የላካውን የፍቅር ዜማ እነሆ በዚህ መድረክ ላይ ድምፃዊ ወንዴ አበበ ወንዴ ኮንታ።
ስ አሆ ኦሆ አሆ አሆ የያ ከፋዲ ጎኔ ኦ ኤ አሆ አሁ የያ ወዳ ቤትኔ ኦ እጀለም ዳውሮ ዲጎኔ አሆ ኦሆ አሆ አሁ የያ ወዳ ቤትኔ ኦ ኤ ሁሼ መነኔ አሽ ሁሼ መነኔ ሁሼ መነኔ ሁሼ መነኔ ሁሼ መነኔ ሁሼ መነኔ ሁሼ መነኔ ተፋ ዲጎኔ ወዳ ቤትኔ እሻ እሻና ተፋይ ኮንተና ሻቴ ቲሜና ፌሻቀና ቡሸ መነኔ ቡሸ መነኔ ዳውሮ ዲጎኔ ወዳ ቤትኔ ዳውሮ ኮንታና እሻ እሻና እሻ እሻና አስቲዛጋ ሃ ሃ ሃ አሼ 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 ዲዚ ሉሲጋ ቺ ቺ አሼ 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 ዲዚጋ ቱ ቱ ቺ ቺ አሼ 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 አትነሱም እንዴ አረሉ ኖ ኖ ኖ አንተ ፍርስ ባላችን ነው ተነሱ ተነሱ እንወዳቸዋለን እንወዳቸዋለን ተነሱ እጆች ተነሱ አሼ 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 ይል ማሞ አሼ ዲዚ አሼ ኩማ አሼ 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 ኩንታ አሼ ዳውሮ አሼ ከፋ አሼ ዲዚ አሼ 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 ሸካ ደቡብ ምዕራብ ቻ ቻ ቻ ተጫወቱ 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 አሆ ኦሆ አሆ አሁ የያ ከፍኩኔ ኦሆ አሆ አሁ የያ ወዳ ቤትኔ ሸጋዲ ጎኔ ኦ ኤ አወዳ ቤትሬ ኦ ኤ ሁሼ መነኔ አሽ ሁሼ መነኔ ሁሼ መነኔ ሁሼ መነኔ ሁሼ መነኔ ሁሼ መነኔ ጋሽ ዲጎኔ ጋሽ ዲጎኔ ጋሽ ዲጎኔ ጋሽ ዲጎኔ አሸ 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 ዝልማው አሸ ዲ ፔንጂ ሸኮ አሸ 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 ዳውሮ አሸ ኮንታ አሸ አሸ አሻ አሻ እናመሰግናለን እናመሰግናለን አሆ ኦሆ አሆ አሁ የያ ዳውሮ ዲጎኔ ኦ ኤ ወዳ ቤትኔ ኦ ኦ ኦ ዳውሮ ዲጎኔ ኦ ኤ ወዳ ቤትኔ ኦ ኤ አ ሁሼ መነኔ አ ሁሼ መነኔ ሁሼ መነኔ ሁሼ መነኔ ሁሼ መነኔ ዳውሮ ዲጎኔ ወዳ ቤትኔ ቶኪ ቢያ ቶኪ ቢያ አሼ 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 አሻ አሻ አሼ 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 ዳውሮ አሼ ኩንታ ዚልማሞ ቤንቺ ሸኮ አሸ ሜኒት አሸ ሜኒት አሸ ዲዚ አ
አሼ ዲዚ አሼ ሸካ አሼ ሸካ አሼ ሱርማ አሼ ሱርማ ኮንታናው ዳውሮናው ኢሻ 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 ታ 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 እናመሰግናለን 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 እስኪ አንድ ጊዜ ለድምጻይ ወንዴ ያበበ ወንዴ ኮንታ ፍግራችሁን አንድ ጊዜ ጂጋር ገና መስከራለን እሺ እሺ አሁን ደግሞ በዚ ብዙ መድረኮች ላይ እናውቃለን ዳውሮ ያፈራው ድምጻይ ነው ደራሲም ነው ማን ደፍሮት አስመራ ላይ ጻፎ አስመራ ላይ ሆኖ ማን ደፍሮት ፍቅር በጨረቃ ስናፍቅሽ ስልቻ አነርጆች ከ13000 በላይ ኮፒዎችን ወደ ህዝብ ያደረሰው እንዝርቴ ግጥም መድብል ዮፍ ታክሲዎች ዳውሮ ባና የዘባና አው ድምጻይ ወንድሙ ዚማቶ ቂቤ መብላት የፈለገ ዳውሮ ይምጣናል ይህ ፕሮግራም በመላው ዓለም ላይ በኢትዮጵያ ቴሌቪዥንና በደቡብ ቴሌቪዥን እየተከታተላችሁ ያላችሁ እነሆ ውብ የሆነ ለጤና ተስማሚ ቂቤ ለመብላት የፈለጉ እግሮች ሁሉ ወደ ዳውሮ ይምጡ ይለናል ዳውሮ ባና ድምጻዊ ወንድሙ ከዛ በመቀጠል የመጨረሻው ዜማችን የምናረጋው የዚህ በዓል ማብሰሪያ ቶኪቢአ ያለ ድምጻዊው የሚያቀርብልን ይሆናል ከዛ በኢትዮጵያ መዝሙር ዘምረን የዛሬ መርሃ ግብራችንን የምናጠናቅቅ ይሆናል ማለት ነው ድምጻዊ ወንድሙ ¡Gracias!
Acharai jali banete vrato tai Azil za zul swad mana khalde deo ገና መሰግናለን ዛሬውን ብራግብራችንን የምናጠቃለው እዚህ በአል ከተዘሙ ዘሞች አንዱ ቶኪብ ያለ የሚያቀነቀረልን ድምጻዊ ታምራት ያዘምና የዛሬ ፕሮግራማችንን ኢትዮጵያ ህዝብ መዝሙር የምናጠቃለል ይሆናል። ይህንን ፕሮግራም ባውንስ አት ቤታችሁናችሁ በደቡብ ቴሌቪዥን በኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ የምትገኙት የዳውሮ ብሔር የዘመን መለወጫ የሆነውን የቶኪቢ አባል ነው። በድምቀት እየተከበረ ይገኛው በአሉም እየተከበረ የሚገኛው በተለያዩ ወረዳዎችና ከተማ አስተዳደሮች ሲከበር ቆይቶ ዛሬ ማጠቃለያው እየተከበረ የሚገኛው በዞኑ መዲና ቦኖቹ በታርጫ ከተማ በሚገኘው ሁለገብ ስቴዲየም ነው። የለቱ ክቡር ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾና ክብርት የኢፌድሪ ባልና ስፖርት ሚኒስትር ወይዘሮ ሸዊት ሻንካ እንዲሁም የክልሉ ከፍተኛ የስራ ኃላፊዎች በተገኙበት በደማቁ
ሁኔታ እየተከበረ ይገኛል። የመጨረሻው ዜማ ድምጻይ ታምራት ቶኪ አይለናል። በድጋሚ እንኳን አደረሳችሁ እንኳን አደረሰን እላለሁ። Ushimikalne ubaidendi kaya wo gahe
helele helele ba ni helele helele ba zo bakka bakunya denti do hebana bana vare faranja faranja itu kule hebota anu ni do sai sai mara godona dona karare wadia wadia kare ta la seola jugani garan ay el paso ya abate ni sai para dona dona carara wa ya careta xoxa xoxa to kai kada la feola la feola iwana tirocha ocha hanane negisha negisha ya nidiida da arayata elala bali elala bamare yo batere feranuni sai sai ma padona zo bagulya bagulya bana ba ranja sof tu kap gadya pe kasa gadya pe soya pe piala siko saro lai tagida ya lai ta ya daga elele ba elele bazo bagut ay bana
እጅጋር ገና መሰግናለን በወንድም እህትስ ሆነው በወላጅኛ ላዝናኑን አንድ ጊዜ ሞራስሉን እጅጋር ገና መሰግናለን ሁላችንም አሁን ከተቀመጥንበት ብድግ እንድንል ባክሮት እጠይቃለሁ ሁላችንም ካለንበት ብድግ እንድንል እጠይቃለሁ ይህ የቶኪ ቢአባል የዳውሮ ህዝብ ብቻ ሳይሆን የመላው ያገራችን ህዝቦች የመላው የቱሪስት መዳረሻ ለመሆን የሚሰራውን ስራ በጋራ ለመስራት ሁላችንም እስኪ ከጫፍጫፍ ያለን አንድ ጊዜ እጅን ሲያዘን አንድ ቃል እንገባለን ቃላችንን በኢትዮጵያ ህዝብ ምርፊት አጽንተን የዛሬ መርሃ ግብራችንን የምናጠናቀቅ ይሆናል አሁን እጅ ለእጅ እንያያዛለን ሁላችንም ህፃናት ሁላችሁም ይህ በዓል ከቀደምት አባቶች ወረዚህ ተሸጋግሮ የመጣ የዘመን ብስራት የእርቅ በዓላችን የምስጋና በዓላችን ነውና ይህ በዓል ደግሞ የመላው ዓለም የቱሪስት መዳረሻ ለማድረግ ሁላችንም እስኪ እጅ ለእጅ ተያዘን ከፍ እናደርጋለን እጅ ለእጅ ተያዘን እጅ ለእጅ ተያዘን ከፍ እናደርጋለን እኔ የምለውን አብረን እንላለን እኛ የዳውሮ ብሔር ተወላጆችና ወዳጆች የዳውሮ ብሔር ዘመን መለወጫ የሆነው የቶኪ ቢአባል ከዳውሮ አልፎ ለኢትዮጵያ ሀገራችን የማይዳሰስ ቅርስ ሆኖ በዩኔስኮ እንዲመዘገብ የበኩላችንን ለመወጣት ቃል እንገባለን ቃል እንገባለን ጅጋር ጋር እናመሰግናለን በድጋሚ እንኳን አደረሳችሁ እንላለን እዚህ መካከላችን ላይ ያላችሁ ሃይማኖታዊ ዘት ያለው እንዲሁም ከሰራዊት በስተቀር መለዩ ያረጋችሁ ለሀገራችሁ ክብር ሁላችሁም መለዩአችሁን ታውልቃላችሁ በቀጥታ የኢትዮጵያ ህዝብ መዝሙር የምንዘምር ይሆናል አረንጓዴ ብጫ ቀዩ ሰንደቅ እሺ አባቶች ለክብርሽ በሰፍ ያለቁልሽ የአፍሪካ ነጻነት ተምሳሌት አርአያ ሁሉም ሰው በክብር ይዘምር የዜግነት ክብር ለሀገሩ ኢትዮጵያ ከና መሰግናለን አሁን እንግዲህ በዓላችን ነው ከፌደራል አመሰግናለሁ የዳውሮ ብሔረሰብ የዘመን መለወጫ በዓል የሆነው ቶኪቢያ እንግዲህ በዛሬው ዕለት በተርጫ ከተማ በሚገኘው ሁለገብ ስቴዲየም በድምቀት ተከብሯል እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ቀደም ብሎ ሲያስቀኛችሁ እንደነበረ ይገለጻ ይታወቃል እንግዲህ የቶኪቢያ በዓል በዋናነት የ ዞኑን የአንድነትና ፍቅርን የሚያጠናክር በዓል ተደርጎ ይቆጠራል በተለይም የዳውሮ ብሔረሰብ የራሱ የሆነ የዘመን ቀመር ያለው ብሔረሰብ ነው የፀሐይ መውጣትና መግባትን የጨረቃ መውጣትና መግባትን ታሳቢ አድርጎ የሚከበር የዘመን መለወጫ በዓል ነው ቶኪቢያ ማለት ነው እንግዲህ በበዓሉ ላይ በርካታ እንግዶች ተገኝተዋል ከፌደራልና ከክልል የመጡ ከፍተኛ የመንግስት የስራ ኃላፊዎችም በዛሬው ዕለት በተከበረው የቶኪቢያ በዓል ተገኝተው ነበር ማለት ይቻላል እንግዲህ በበዓሉ
የብሔሩን ባህልና ትውፊት የሚገልጹ በርካታ ትርኢቶች ቀርበውበት ነበር። በተለይም ደግሞ የሙዚቃ የአልባሳትና የተለያዩ ባህላዊ ይዘቶችን የሚገልጹ ፕሮግራሞች በስፋት የተከናወኑበት ነበር ማለት የሚቻል የሚሆነው እንግዲህ የባህልና ስፖርት ሚኒስትሯ ወይዘሮ ሸዊት ሻንካ በኢትዮጵያ መሰል በዓላት እንዳሉ ጠቅሰዋል። እነዚህ በዓላትም የህዝብ ለህዝብ ግንኙነትን ከማጠናከር አኳያ እጅግ ከፍተኛ የሆነ ሚና እንዳላቸው ጠቅሰዋል። የቶኪቢያ በዓልም በብሔሩ አካባቢ ያለውን የፍቅርና መተሳሰብ ይበልጥ የሚያጠናክር ነው፣ የእርቅ በዓል መሆኑን በስፋት አንስተዋል። የቶኪቢያ በዓልን እንግዲህ ለመጪ ትውልድ ለማስተላለፍ የባህልና ስፖርት ሚኒስቴር በስፋት ትኩረት አድርጎ እንደሚሰራ በአጽንኦት ጠቅሰዋል። እንግዲህ ይህም በዓል ለመጪ ትውልድ ለማስተላለፍም የባለድርሻ አካል ሚና እጅግ ከፍተኛ በመሆኑ ባለድርሻ አካላት እዚህ ላይ በትኩረት ሊሰሩ እንደሚገባ በአጽንኦት ገልጸዋል ማለት ነው። እንግዲህ የዛሬው መከበሩ በዓሉ በአካባቢው ያለውን ባህል፣ ትውፊት፣ መልክዓ ምድር ለማስተዋወቅ እጅግ ከፍተኛ ጠቀሜታ እንዳለው ተገልጿል። የአካባቢውን ቱሪዝም ከማነቃቃት ባሻገር የዳውሮ ህዝብ ያለውን ውብ መልክዓ ምድር ለዓለም ለማስተዋወቅ ከፍተኛ የሆነ አስተዋጽኦ ይኖረዋል ተብሎ የሚጠበቅ ነው የሚሆነው ማለት ነው። እንግዲህ የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ በበኩላቸው በክልሉ እጅግ በርካታ መሰል በዓላት እንዳሉ ጠቅሰዋል። እነዚህ በዓላት በህዝቡ መካከል ያለውን መስተጋብር ከማጠናከር አኳያ የራሳቸው የሆነ ከፍተኛ ፋይዳ አላቸው ብለዋል። እነዚህ በዓላትን ለመጪ ትውልድ ለማስተላለፍ ሳይበረዙ በሌላ ባዕድ ነገር ሳይከለሱ ለመጪ ትውልድ ለማስተላለፍም የሚሰራው ስራ ተጠናክሮ እንደሚቀጥል አንስተዋል። እነዚህ በዓላት እንግዲህ ወደ መጪ ትውልድ ለማስተላለፍም ባለድርሻ አካላትና ባለሙያዎች በታሪክ ሰንደው አዘጋጅተው ለመጪ ትውልድ ማስተላለፍ ይገባቸዋል፣ የክልሉ መንግስትም አስፈላጊውን ድጋፍ ያደርጋል ሲሉ ዛሬ በነበራቸው ስፒች ወይም ንግግር በአጽንኦት ጠቅሰዋል ማለት ነው። እንግዲህ ይህ በዓል የአካባቢውን ማህበረሰብ ትስስር አንድነትና ፍቅርን የሚያጠናክር በመሆኑ የሚሰራው ስራ ተጠናክሮ ይቀጥላል ማለታቸውንም እንግዲህ ተጠቅሷል ማለት ነው። ዛሬ በነበረ መድረክም በርካታ ዝግጅቶች ነበሩ። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም እዚሁ በተርጫ በሁለገብ ስቴዲየም በመገኘት ሁነቱን ለእናንተ በቀጥታ ሲያስተላልፍ ነበር። ከቀሪ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር መልካም ቆይታ።